መልካም እንግዲህ ከዚህ ከአሁንም ከቡድን መብት ሳንወጣ ይሄ የቡድን መብት በተከበረ ቁጥር እኮ የግለሰቦችን መብት እየደፈጠጠ ነው። የግለሰቦች መብት የመምረጥ የመመረጥ ቀደም እንዳነሳሁት ከቦታ ቦታ የመዘዋወር ሀብት ማፍራት በሚፈልጉበት ሌላውን ሰው ብቻ ሳይጎዳ የሚወደው ነገር የሚያደርግበት ነው መብትና ይሄ የቡድን መብት የግለሰቦችን መብት እኮ ይደፈጥጣል የሚሉ ነገሮች ደግሞ ይነሳሉ። ለምሳሌ መምረጥ የሚባል መምረጥና መመረጥ የሚባል ቦታ ሰው አንድ ቦታ ተወልዶ ይያለ እዛ አድጎ ይያለ አገሬ ነው ይሄ ነው በቃ ማቀው ሌላ ሀገር አላውቅም ብሎ ይያለ ነገር ግን ይሄ የቡድን መብት ስለተከበረ የዛ ያገሬው ሰው ወይ ተወላጅ እስካልሆነ ድረስ የዘር ሀረጉ ከዛ እስከማይመዘዝ ድረስ ይመርጣል ነገር ግን ተመራጭ አይሆንም። ስለዚህ ይሄ ከዚህ በላይ መብት መደፍጠጥ ምን አለ የግለሰቡን መብት አይጫንም ወይ? ሁለት አይነት ዳይቨርሲቲ አለ። ሙልቲናሽናል ዳይቨርሲቲ ኤንድ ፖሊ ኤትኒክ ዳይቨርሲቲ። ሙልቲናሽናል የሚያሰኘው እንደ ኢትዮጵያ ያሉ ሀገሮች አንድ ባህል አንድ ቋንቋ የሚናገር ህዝብ ተከታታይ የሆነ ያልተቆራረጠ አሰፋፈር ሲኖረው በዛ መሬት ላይ የሚኖር ከመሬቱ ጋር ሲያያዝ ቋንቋና ባህል ብሔር ያደርገዋል ኔሽን ያደርገዋል ሙልቲናሽናል ነው። ፖሊ ኤትኒክ አይነት ዳይቨርሲቲ ደግሞ አለ። ይሄ ከመፍለስ የሚመጣ ነው። ሁለት አይነት ፍልሰታ አለ። አንድን አገር ለቆ ሌላ አገር ሲሄድ ኤትኒክ ይሆናል። ለምሳሌ ፖሊ ኤትኒክ አገር የሰሜን አሜሪካኖቹ ናቸው። አሜሪካ ከሌላ ቦታ ከህንድ በስተቀር ከሌላ ቦታ የመጡ ሰዎች የሚኖሩባት ነው። የአሜሪካ ሲቲዘን ናቸው። ነገር ግን ኤትኒካሊ ጀርመን ወይም ፈረንሳይ ወይም ቻይኒዝ ወይም ቪየትናሚዝ ሊሆኑ ይችላሉ። መብታቸው እንደ ኢትዮጵያ እንደ አሜሪካዊ ዜግነታቸው ይከበርላቸዋል። ለምሳሌ ከዚህ ሀገር የሄዱ ኦርቶዶክስ ሃይማኖት ተከታዮች በአሜሪካን ሀገር የሚኖሩ የአሜሪካን ሲቲዘን ናቸው። ነገር ግን ኤትኒካሊ ኢትዮጵያዊ ናቸው። ኦርቶዶክስ ቤተክርስቲያን ከፍተው በዓል ማክበራቸው ማንም አይቃወምም፣ ማበረታታትም ይኖራል እንጂ በሀገር ውስጥም ከሌላ ብሔር አካባቢ ተነስቶ ሌላ ብሔር ውስጥ መጥቶ የሚኖር ኤትኒካሊ ኤትኒሲቲ እሱ ነው። ለምሳሌ ኦሮሞች ካሉ ጎንደር የሚኖሩ ኤትኒካሊ ኦሮሞ ናቸው። ግን ካልቸራሊ እና ፖለቲካሊ የጎንደር ሲቲዘን ሊሆኑ ይችላሉ ካሉ። ሌሎችም ከሌላ ቦታ መጥተው ኦሮሚያ ውስጥ የሚኖሩ ኤትኒክ ናቸው። ኤትኒክ እነሱ ነው፣ ኦሮሞ አይደለም። ለምን? የተወለዱ ከሌላ ብሔር ነው፣ የሚኖሩት በኦሮሞ ሀገር ውስጥ ነው። እና መብታቸው ይከበራል። የመምረጥ መብታቸው ይከበራል፣ መከበርም አለበት። ነገር ግን አንድ ነገር አስምረን ማስቀመጥ አስፈላጊ ነው። ለመምረጥም ለመመረጥም የአካባቢውን ቋንቋ መቻል አለባቸው። አስተዳደሩ በአካባቢ ቋንቋ ስለሚሆን የአካባቢውን ቋንቋ ከቻሉ ተወዳድረው የማይመረጡበት ምክንያት የለም። ማን ይመረጣቸዋል? በዘር ሀረጋቸው ነው ሰው ቋንቋውን ስለቻሉ እኮ አይደለም። ይሄ ዘር ሀረጋቸው የቡድን መብት እኮ ይሄ ነው የሚያረጋው ተብሎ ቅሬታ የሚነሳበት በዋነኛነት ሰዎቹ እዛው ሀገር ነው ተወልደው ያደጉት። ምናልባት አይቀድሚያቸው ይሆናል ለዛ የተዋቸው
ያሉት እነሱ ሌላ ሀገር ማውቁም ከዛው ከተወለዱበት አካባቢ ነገር ግን የዘር አረጋቸው ከዛ አካባቢ ስለማይሆን ብቻ ባለፈው ዘይ እንደም አንስችልሎት እንደነበረው እኔኮ የመቀሌ ከንቲባ መሆን ብፈልግ መሆን አልችልም ስለት እንደነበረው ማለት ነው። የዘር ሀረጌ ነው የሚታየው ከኛ ነው የተወለደችው አልተወለደችም የሚለው ስለዚህ የቡድን መብቱ ነው ያንን የሚከለክለኝ ካስታውሱ እንደም ምን ሰራለሽ አንቺ መቀሌ ብለው ይነበረ እንዲህ አይነት ህግ ካለ ትክክል አይደለም የተሳሳተ ህግ ነው መሻሻል ያለበት ጉዳይ ነው ግን የቡድን መብት ሲከበር የግለሰብን መብት ይደፈጠጣል ተብሎ የሚባል ለምሳሌ አሁን የሀብት ማፍራት አሁን ይሄ በህግ የተቀመጠ ነገር አይደለም ሰዎች የትም ቦታ ይዟወራሉ ልክ ነው የግለሰብ እንደ ግለሰብ መብት የትም ቦታ እኔ ትግራይ ሜጄ አማራ ክልል ሜጄ ደቡብ ሜጄ ሀብት አፈራለሁ እዚህ አካባቢ ላይ ገንዘብ ኢንቨስት አድርጌ ከዛ ደግሞ ገንዘብ ሰበስባለሁ ብዬ ከተነሳው ይሄ መብቴ ነው ነገር ግን በህግ ሳይቀመጥ ያለ አገሬው ምን ይለኛል ይሄ እኮ የኛ መሬት ነው ይሄኛ አካባቢ ነው ዞር በይ ከዚህ ብሎ ይከለክለኛል በህግ ግን አይደለም ይጸድቀለት እኮ በህግማ እንደውም ህጉ ነው ይደግፈኛል ተዘዋውሬ እንደሳራ ምክንያቱም የኢትዮጵያ ህገ መንግስት ሁለቱንም ይዟል የቡድን መብትንም ያከብራል የግለሰብ መብትንም ያከብራል በህግ ረቆ ሳይሆን ነዋሪው አገሬው የቡድን መብት በላይ ሆኖ ስለገነነ እኔን ገፍትሮ ያስወጣኛል ነው ምሎታ ተወለደ እሱ መታረም ያለበት ጉዳይ ነው ያስተሳሰብ ነው እንጂ የህግ አይደለም ማለት ነው ይሄን ቅስቀሳ ማድረግ ነው የሚያስፈልገው እንጂ አማራጩ ሌላው አማራጭ አለ እነኚህ የግለሰብ መብት በኢትዮጵያ አጠንክረው የሚያነሱት ለምሳሌ አማርኛ ተናጋሪ ኦሮሞ አገር ሲኖር ኦሮሞውን ለመቀየር እንጂ እሱ ለመቀየር ዝግጁ አይደለም ኦሮሞውን አማርኛ ተናጋሪ ለማድረግ ነው እንጂ እሱ ኦሮምኛ ለመማር ፈቃደኛ አይደለም የሚገርም እኮ ነው ለምሳሌ ኦሮሚያ የኢትዮጵያ አካል ከሆነች ኦሮሞ ኦሮምኛ ቋንቋም የኢትዮጵያ ከኢትዮጵያ ቋንቋዎች አንዱ ከሆነ የመሬት ስም መቀየር ለምን አስፈለገ? ቡሾፍቱን ደብረ ዘይት ማለት ሀዳማን ናዝሬት ማለት ይህ እኮ አገሩንም እንኳንስ ሰውን መሬቱንም ለመቀየር ያቀደ ስርዓት ነው ያ ወደዛ ስርዓት ሊመልሱን የሚፈልጉ ሰዎች አይቻልም ወደዛ እንመለስም ይሄን አሁን ስለ ቡሾፍቱና ስለ ሀዳማ ካነሳው እኔ የዛሬ 60 አመት ነው ሀዳማ ለትምህርት ሄድኩት ያካባቢ ኦሮሞዎች ሀዳማ ይሏታል ከተማው የሚኖረው ከተሜ ደግሞ ናዝሬት ይላታል በህግ ያኔ ናዝሬት ነበረች ህዝቡ ግን በባህሉ አዳማ ይላት ነበር አሁን 30 አመት ተጠግቷል በህግ አዳማ ሆናለች ከተማው ግን አሁንም ናዝሬት ይላታል እንኳን ሰው መቀየር መሬትንም እኮ ለመቀየር ያቀደ ያለ መስራት ነበር የተቃወም ነው ያን ይመልሳለው የሚል ማንኛውም ሰው የማይቻል ሁኔታ ነው ባለፉት 28 አመታት 97 አመታት ተደርገዋል እነዚህም ጊዜ ወስደን እናሻሽላለን እናርማለን እንጂ የሄም ፌዴሬሽን ለማፍረስ መሞከር ለጥቂት ሰዎች ኢንትረስት ብለን የሚቻል አይመስለኝም ነው መልካም ቀደም እንደነሳው ህገ መንግስቱ የኢትዮጵያ ህገ መንግስት ሁለቱንም መብቶች ያከብራል የግለሰብንም የቡድን መብቶችንም ያከብራል ይሄ በራሱ ህገ መንግስቱ ነርስ በርሶ ያጋጫዋል ወይስ ጤነኛ ህገ መንግስት ነው እኔ ሌላ መፍትሄ አይታየኝም በኢትዮጵያ ሁኔታ የብሔሮችን የቡድን መብት ማክበር አስፈላጊ ነው
የግለሰቦችን መብት ማክበር አስፈላጊ ነው። የኢትዮጵያ ሁኔታ እኮ ከአፍሪካ ከሌሎቹ አፍሪካ ሀገሮች ጋር አይመሳሰልም። በአንድ በኩል ኢትዮጵያ ልዩ ነች፣ ዩኒክ ነች እንላለን። እኛ ፈረንጅ አልገዛንም፣ ኮሎናይዝ አላደረገንም ብለን ማውራት ማቆም አንችልም። በሌላ በኩል ከቀሩት አፍሪካ ሀገሮች የተለየ ሁኔታ ስናይ ደግሞ የለም፣ ይሄ እኮ ሌላ ቦታ የለም እንላለን። ወይ ኢትዮጵያ ዩኒክ አገር አይደለችም ብለን እንውሰዳት፣ ወይ ዩኒክ መሆኗ ፖለቲካንም ዩኒክ ያደርገዋል ብለን መረዳት አለብን። ይሄ እስካልሆነ ድረስ ያው የአንድ ብሔር አገር ኢትዮጵያን የአንድ ብሔር አገር እናደርጋታለን ብሎ ማሰብ የሚቻል አይመስለኝም። አንደኛ ነገር ብሔር ይመጣል ይጠፋል፣ አገርም ይመጣል ይጠፋል። ይቺም ዓለም እኮ አንድ ቀን በፀሐይ ትዋጣለች፣ ከብዙ ቢሊዮን ዓመታት በኋላ ትዋጣለች። የማይቀየር ነገር የለም። ነገር ግን የሚቀየረው በተፈጥሮ ሁኔታ ነው ወይስ በፖለቲካ ጫና ነው? እኛን እኮ ኦሮምኛን ትተን አማርኛን እንድንናገር በጫና ነው እስከዛሬ በደንብ አርጌ ሳልናገርም የቀረሁት ጫናውን ስለጠላሁት ነው። እና ያ ከሸፈ ብዙ ጦርነት አነሳ። የብሔር ነጻነት የሚፈልጉ ኃይሎች እዚህ ሀገር ከአመት ወደ አመት እየጨመረ መጥቶ በፈረንጅ በ91 ላይ ተወያይተን ከኢፒአርዲኤፍ መሪዎች ጋር ሁለቱም መብት መከበር አለባቸው የቡድንም የግለሰብም በሚል ነው ኢትዮጵያን ልናኖራት የምንችለው የሚል እምነት ላይ ደረስን። ዛሬም ቢሆን የግለሰብ መብት ተረገጠና ስለዚህ ይሄን ፌዴሬሽን እናፍርስ የሚል ሰው ኢትዮጵያን እንዳፈርሳት ነው መፈራው። እና መጠንቀቅ ያስፈልጋል በዚህ ጉዳይ ላይ። እንግዲህ አሁንም ከመጨረሻ ጥያቄ ነው ከዚህ ከግለሰብ መብትና የግለሰብ መብት ሲከበር ነው አገር ምትድ ነው። የግለሰቦች መብት ላይ ነው መስራት ያለብን። ግለሰቡ ራሱ ከዛ ግሩፑን ያድናል፣ ማህበረሰቡን ያድናል። የግለሰቡ መብት በተከበረ ጊዜ አንድ ህግ ለእያንዳንዱ ሰው ሲወጣለት፣ ለምሳሌ የትራፊክ መብራትን ብንወስድ የትራፊክ መብራት በብሔሬ ምክንያት አይደለም ያቆመኝ፣ ህጉ ነው። ቢጫ ያሳየኛል፣ ከዛ መስጠንቀቂያ ይሰጠኛል፣ ያቆመኛል፣ ከዛ መልሶ ደግሞ ይለቀኛል። ስለዚህ ልክ እንደዛ ህጎቹ ከተደነገጉ እና በአግባቡ ከተሰራባቸው የግለሰብ መብቶች የቡድን መብቶች አስፈላጊ አይደሉም። ምክንያቱም የቡድን መብቶች ቅድም እንዳነሳሁት ግለሰቦችን ይደፈጥጣል፣ በሀገራቸው ባይተዋርነት እንዲሰማቸው ያደርጋል ብለው የሚከራከሩ ሰዎች አሉ። እንግዲህ እርስዎን ልጠይቁትና የኦሮሞ ጥያቄዎች የኢትዮጵያ ጥያቄ ሲፈታ አብሮ ይፈታል ወይስ ሌላ ራሱን የቻለ ነው የኦሮሞ ጥያቄ? የኦሮሞ ጥያቄ ዋነኛው የኢትዮጵያ ጥያቄ ነው። በአቀማመጡም በብዛቱም የኦሮሞን ጥያቄ ትክክለኛ መፍትሄ ያደረገች ኢትዮጵያ በጣም ሀያል እና የምትከበር አገር ትሆናለች። እስከ ዛሬ እኮ አካባቢው ኃይላት የውስጥ ድክመትን በመጠቀም ኢትዮጵያን ለማዳከም ብዙ ጊዜ ጥረዋል። አንዱ የኦሮሞ ጥያቄ ነው። የኦሮሞ ጥያቄም በመደገፍ ሙሉ በሙሉ ኦሮሞ ሙሉ በሙሉ ማይሆን ምዕራብና ደቡብ ያለውን በመደገፍ ኢትዮጵያን ለማዳከም የሲያድ በሬ መንግስት ሞክረዋል። እና የኦሮሞን ጥያቄ መመለስ ኢትዮጵያን ሀያል ያደርጋታል። የኦሮሞ ጥያቄ ምንድን ነው ብለን ስናይ
በአካባቢው ላይ የራሱን አስተዳደር እንዲኖረው በኢትዮጵያ ደረጃ ደግሞ ተገቢውን ሚና እንዲጫወት ይሄ ማንን እንደሚጎዳ እኔ አይታየኝም። ለምሳሌ እኔ ኦሮሞ በወረዳዬ የኦሮሞ መሪ ብመርጥ በፌደራል ፓርላማንት ውስጥ ወኪል ቢኖረኝ ማን ይጎዳል? እና እኔ ቤቴን ላስተዳድር የጋራ ደግሞ መንደራችን እናስተዳድር ነው ያለው ፕሮፖዛል። ይሄ የሚጎዳ አካል ካለ ይነገርና የሱን ጉዳት አዳምጠን መፍትሄን እናበጅለታለን። እኔ ይሄም የብሔሮች ፌዴሬሽን ትልቅ መፍትሄ ነው ብዬን ማምነው። ይሄም ባናደርግ ኖሮ እስካሁን ብዙ ጦርነት በተካሄደ ነበር። ወደ ድሮ ስርዓት እንመለስ የሚል ማንም ሰው የባሰ የተነሳሳ ብሔሮችን ጦርነት ውስጥ ይከታል እና መጠንቀቅ ያስፈልጋል በዚህ ጉዳይ ላይ። መልካም ቀደም እንደነገሩኝ ከአማራ ሊቃን ጋር ስለ ኦሮሞም ስለ መላው ስለ ተከላላም ስለ ሀገሪቱም ጉዳይ መክራቸዋል። ከትግራይ ሊቃን ጋር ተገናኝተው ያውቃሉ ወይ? በተለይ በጣም የሚያስፈራው አሁን የትግራይ ሁኔታ ነው። ብዙ ጊዜ እንደዛ ሲናገር ቁጣ ይመጣብኛል። ነገር ግን ግልጽ ጉዳይ ያለው አንደኛ ውህደቱን ማንቀበል ብሏል። በሩን ዘግቶ ቁጭ ያለበት ቀደም ጥርሶ ተቆም ለማድረግ እንደ ሞከሩት መገንጠል የሚመስል መልክ ያለው ነገር ነው የትግራይ ነገር። ሆነም ቀረም ይሄን በዚህ እንዳለ ሆኖ እርሶ ከትግራይ ሊቃን ጋር ተነጋግረው ያውቃሉ የነገሮችን ረገብ ለማድረግ የሚቻልበት ሁኔታ ላይ ወይም ምን ያስባሉ በዛ አካባቢ ስላለው ነገር? እኔ ትግራይን ትተን ሌላ የቀረውን ኢትዮጵያ ማረጋጋት እንችላለን ብዬ አላምንም። የትግራይ ወይም የወያኔ ሚና በቀላሉ የሚወሰድ አይደለም። እነሱንም አግኝቶ ማወያየት ያስፈልጋል። እኔ እዚህ ከተማ የድሮ ወያኔ አባላት የነበሩት ብዙ ጓደኞች አሉኝ፣ አገኛቸዋለን፣ እንወያያለን። አሁንም ህዝባዊ ወያኔ ሀርነት ትግራይ አባል የሆኑትንም ሰዎች ሲመጡ ያገኙኛል፣ እንወያያለን። ይህን ኤክስፕሎር እያደረግን ነው። ምን ማድረግ እንደሚቻል እንደ ሽማግሌ በሬ ክፍት ነው፣ ሁሉንም ማነጋግራለሁ። የትግራይን ቸል ብለን ኢትዮጵያ ማረጋጋት የሚቻል አይመስለኝም። በጣም አመሰግናለሁ እዚህ ድረስ ስለመጡ። ጥያቄዎችን በሙሉ ጨርሻለሁ። እንደ ሁሉ ጊዜውም በጣም ጤና እመኝልዎታለሁ፣ ረጅም እድሜ እመኝልዎታለሁ። አመሰግናለሁ። እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።